ማይካድራና ዓለም አቀፍ የወንጀል ፍርድ ቤት የህወሓት ቡድንና ያስገድዶ መድፈር ጥቃቶች ጦርነቱና የተናጠል ተኩስ አቁም ስምምነት ዶናልድ ትራምፕና የዋይት ሃውስ ሰነዶች ከጄይሉ 45 ጋር መሐመድ ንጉስ አብዱ በሀገራችን ኢትዮጵያ በሰሞኑ የሀገራችን ክፍል እየተካሄደ ያለው ጦርነት አንድ አመት ከደፈነ ጥቂት ቀናቶች አስቆጥሯል። ይህ ጦርነት በሀገራችን ላይ የተለያዩ ማህበራዊና ኢኮኖሚያዊ ተጽዕኖችም አድርሶባታል። ለበርካታ ዜጎች የህይወት መጥፋትና መፈናቀል ምክንያትም ሆኗል። ይህ የሀገራችን ችግር መፍትሄ እንዲያገኝ ሁላችንም በያለንበት የሙያ ዘርፍ ኃላፊነታችንን ልንወጣ ይገባል እንላለን። ይህ የጄይሉ 45 የለቱ መልእክት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ የጄይሉ 45 ዜና ተከታታዮቻችን በርካታ ዜናዎች ወደናንተ ይዘን መተናል። ከሀገር ውስጥ እንዲሁም ደግሞ ከውጭም ዜናዎች ወደናንተ ይዘንላችሁ መተናል። እንዲሁም ደግሞ የቢዝነስ የጤና መረጃዎች ደግሞ አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ከወዲሁ እንጋብዛችኋለን። ቀዳሚ ወዳደረግነው መረጃችን ስናመራ የተባበሩት መንግስታት የጸጥታው ምክር ቤት አባላት ኢትዮጵያ የራሷን ችግር በራሷና በአፍሪካ ህብረት ማዕቀፍ ስር መፍታት ትችላለች ሲሉ ድጋፋቸው አሳይተዋል ተብሏል። በዋነኝነት ደግሞ ድጋፋቸው ያሳዩት ሀገራትም ሩሲያ፣ ቻይናና ህንድ ናቸው የተባለው። የጸጥታው ምክር ቤት አባል ሀገራት የሆኑትም ሩሲያ፣ ቻይናና ህንድ በኢትዮጵያ የውስጥ ጉዳይ ሌላ ማንኛውም ሀገር መግባት እንደሌለበትና የኢትዮጵያ ሉዓላዊነት መዳፈርም እንደማይገባ አጽንኦት ሰጥተዋል ነው የተባለው። በስብሰባው ላይ ኢትዮጵያን ወክለው ንግግር ያደረጉትም አምባሳደር ታዬ አጽቀ ስላሴ በሀገሪቱ ላይ ሰላምና መረጋጋት እንዲሰፍን የሁሉም ኢትዮጵያዊ ፍላጎት እንደሆነና ለዚህም ደግሞ ብዝሃነት መኖሩ በራሱ ችግር እንደማይሆን ደግሞ አብራርተዋል። ወደ ተከታዩ መረጃችን አመረተናል። እኛ ለተፋሰሱ ሀገራት ቀና መለካከታለን እነሱ ግን ስለኛ ግድ የላቸውም ሲሉ ኡስታዝ ጀማል በሽር ገልጸዋል። ኢክራም አብዱ ተጨማሪ አላት። ኢትዮጵያውያን ለአባይ ተፋሰስ ሀገራት ቀና መለካከታለን እነርሱ ግን ስለኛ ግድ የላቸውም ሲሉ በግድቡ ዙሪያ የማህበረሰብ አንቂው ኡት ኡስታዝ ጀማል በሽር ተናገሩ። የማህበረሰብ አንቂው ከፋና ብሮድካስቲንግ ኮርፖሬሽን ጋር ባደረጉት ቆይታ ኡነት ስለላኝ ብቻ በአባይ ጉዳይ ከአረብ ዓለምና ከተፋሰሱ ሀገራት ጋር የማደርገውን ክርክር አላቆመም ሲሉ ተናግረዋል። እኛ ስለ አረብ ዓለምና ስለ ተፋሰሱ ሀገራት ቀና መለካከታለን እነርሱ ግን የኛ ጉዳይ ግድ አይሰጣቸውም ብለዋል ኡስታዝ ጀማል በሽር። የተፋሰሱ ሀገራትና የአረብ ዓለም 85% የሚሆነው የአባይ ወንዝ የሚመነጨው ከኢትዮጵያ እንደሆነ ያወቁ በግድቡ ዙሪያ የተሳሳቱ ትርክቶችን በመፍጠር ሲያሰራጩ መቆየታቸውንም ገልጸዋል። በተለይ ግብጽ በግድቡ ዙሪያ የተሳሳተ መረጃ እያሰራጨች መሆኑንና መረጃዎችን እየተከላከሉ እውነታውን በማሳየት ላይ መሆናቸውንም ነው የተናገሩት። ግድቡን በተመለከተ ኢትዮጵያውያን አረብኛ ተናጋሪ አለመሆናቸው በጉዳዩ ዙሪያ ከተፋሰሱ ሀገራት የሚነሱ የዲፕሎማሲ ጫናዎችን ለመመከት አስቸጋሪ እንደነበር ጠቅሰው እሳቸውና መሐመድ አልአሩሲ በግድቡ ዲፕሎማሲያዊ ጉዳዮች ዙሪያ ተሳታፊ መሆናቸውን ጫናው በተወሰነ መልኩ መቀነስ መቻሉን አስረድተዋል። እስካሁን በግድቡ ዙሪያ እየተካሄደ ያለው የዲፕሎማሲ ስራ በግለሰብ ደረጃ ሲካሄድ እንደነበር የገለጹት ኡስታዝ ጀማል በሽር በቀጣይ በመንግስት ደረጃ በተደራጀ መልኩ የዲፕሎማሲ ስራዎችን መስራት እንደሚያስፈልግ ምክረ ሐሳባቸውን ሰጥተዋል። በመንግስት ባሸባሪነት የተፈረጀው የህወሓት ቡድን አመራሮች በማይካድራ በፈጸሙት የጅምላ የዘር ጭፍጨፋ ባለም አቀፉ የወንጀል ፍርድ ቤት ተጠያቂ የሚያደርግ ዘመቻ ሊጀመር እንደሚገባ ተገልጿል። ነቢላ በድሩ እንደሚከተለው ታቀርባለች። አሸባሪ የህወሓት ቡድን አመራሮች በማይካድራ በፈጸሙት የጅምላ የዘር ጭፍጨፋ በአለም አቀፍ የወንጀል ፍርድ ቤት ተጠያቂ የሚያደርግ ዘመቻ ሊጀመር እንደሚገባ ተመላከተ። ዝክረ ማይካድራ አንደኛ አመት የሰማዕታት ዕለት ትላንት ምሽት በጎንደር ከተማ በህሊና ጸሎትና ሻማ መብራት ስነ ስርዓት ታስቧል። የጎንደር ከተማ አስተዳደር ምክትል አፈ ጉባኤ አቶ ጸጋው አዘዘው በወቅቱ እንደተናገሩት ህወሓት ለአማራ ህዝብ ካለው ጭካኔና ጥላቻ በመነሳት አልሞና አቅዶ ጅምላ የዘር ፍጅት በማይካድራ አደባባይ ፈጽሟል። የአሸባሪ ቡድንና አመራሮች የፈጸሙት
የፈጸሙት የዘር ጭፍጨፋ በዓለም አቀፍ ሕግ ጭምር በወንጀል የሚያስጠይቃቸው በመሆኑ ተፈጻሚ እንዲሆን የምክር ቤቱ አባላት ድምጻችንን እናሰማለን ብለዋል። የምክር ቤቱ አባላት አቶ ግርማይ ልጃለም በበኩላቸው በኢትዮጵያ ታሪክ አስፈሪውን የዘር ጭፍጨፋ በማካሄድ እንዳሸባሪው የህወሓት ቡድን እንደሌለ ተናግረዋል። አሸባሪው ቡድን የማይካድራ ጅምላ ጭፍጨፋን አልበቃው ብሎት ወረራ በፈጸመባቸው በሰሜን ጎንደር፣ በአፋር፣ በወሎና በደቡብ ጎንደር ተመሳሳይ አረመናዊ ድርጊት መፈጸሙን ገልጸዋል። ቡድኑ በንጹሃን ዜጎች ላይ በፈጸመው የዘር ጭፍጨፋ በዓለም አቀፍ ፍርድ ቤት ተጠያቂ እንዲሆን በተቀናጀ በተደራጀ አግባብ መረባረብ እንደሚገባ አመላክተዋል። በአሸባሪው የህወሓት አመራሮችና የግፍ ጭፍጨፋ መስዋዕት የሆኑ ወገኖችን ዓለም አቀፍ ፍትህ እንዲሰጣቸው በሰማዕታቱ ስም ከተማ አስተዳደሩ አጥብቆ ይጠይቃል። ለተግባራዊነቱም ይሰራል ያሉት ደግሞ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ዳንኤል ውበቱ ናቸው። ቡድኑ በህዝባዊ ትግል ወደ ቆፈረው ጉድጓድ ገብቶ በአጭር ጊዜ እንዲቀበር ለማድረግ የህልውና ዘመቻው ሀገርን የማዳን ተጋድሎ በአንድነትና በህብረት ተጠናክሮ እንዲቀጥል ጥሪ አቅርበዋል። በዝክረ ሰማዕታቱ መታሰቢያ ስነ ስርዓት ላይ ጥናታዊ ጽሁፍ ያቀረቡት የጎንደር ዩኒቨርሲቲ የማይካድራ የዘር ጭፍጨፋ አጥኚ ቡድን አስተባባሪ አቶ ጌታ አስራደ አሸባሪው የህወሓት ቡድን በፈጸመው ጅምላ የዘር ጭፍጨፋ 1644 ሰዎች ሰለባ መሆናቸውን ገልጸዋል። ሰማዕታት ከሆኑት መካከልም 1563 በጭፍጨፋው ህይወታቸውን ያጡ ሲሆን 81 ሰዎች ደግሞ የእድሜ ልክ አካል ጉዳተኞች በመሆን በህይወት መትረፋቸውን አጥኚ ቡድኑ በአካባቢው ባደረገው ጥናት ማረጋገጡን አስታውቋል። በማይካድራ በተፈጸመው ጅምላ የዘር ጭፍጨፋ ወንጀል ፈጻሚው በዓለም አቀፍ የወንጀል ፍርድ ቤት ክስ ሊመሰረትበት የሚችሉ ተጨባጭ የምርምር ሰነዶችን ቡድኑ በሚገባ ማደራጀቱንም አብራርተዋል። የሽብር ቡድኑ ከፍተኛ አመራሮች የፈጸሙትን ወንጀል ለዓለም አቀፍ ህብረተሰብ ድርጅትና መገናኛ ብዙሀን ጭምር ማጋለጥ ዝግጅት በማድረግ ላይ እንደሚገኝም ገልጸዋል። በዝክረ ሰማዕታቱ መታሰቢያ ስነ ስርዓት ላይ የከተማ አስተዳደሩ ምክር ቤት አመራሮችና አባላት እንዲሁም ባለድርሻ አካላት ተገኝተዋል። የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ጽህፈት ቤት ጋር በጣምራ በትግራይ ግጭት ላይ ያካሄዱትን የሰብአዊ መብት ጥሰት ምርመራ ሪፖርት ዓለም አቀፍ ተቀባይነት ማግኘቱ ተነግሯል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በትግራይ ግጭት የተፈጸሙ በተባሉትም የሰብአዊ መብት ጥሰቶች ላይ ምርመራ አድርገው ሪፖርቱን በቅርቡ ይፋ አድርገዋል። ሪፖርቱም 16 ሀገራትም የተባበሩት መንግስታት የጸጥታው ምክር ቤት ኃላፊዎችና የጸጥታው ምክር ቤት አባል ሀገሮችም ጭምር ተቀብለውታል ነው የተባለው። ሪፖርቱም የተከታተሉት ሀገራትም በጥናቱ የተሳተፉት ሁለቱ ተቋማት ገለልተኛና ታማኒ ሪፖርት በማቅረባቸው ተመስግነዋል። የሪፖርቱ ምክር ሀሳብ ደግሞ በግጭቱ የተሳተፉት ወገኖችም ተግባራዊ እንዲያደርጉ ጥሪ አቅርበዋል ሲሉም አብራርተዋል። የህወሓት ቡድን በደቡብ ጎንደር ንፋስ መውጫ ያስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ አስታውቋል። ፈቲያ ኗር እንደሚከተለው ታቀርበዋለች። ባለፈው አመት ነሐሴ ወር የህወሓት ኃይሎች በአማራ ክልል ደቡብ ጎንደር ንፋስ መውጫ ከተማ ላይ ጥቃት ባደረሱበት ወቅት ያስገድዶ መድፈር፣ የዘረፋ፣ የአካላዊና የቃላት ጥቃቶችን በነዋሪዎች ላይ መፈጸማቸውን አምነስቲ ኢንተርናሽናል ገልጿል። አምነስቲ ኢንተርናሽናል ባወጣው ሪፖርት እንዳመለከተው በከተማዋ ነዋሪ የሆኑና ያናገራቸው 16 ሴቶች በህወሓት ቡድን ያስገድዶ መደፈር ጥቃት ተፈጽሞባቸዋል። ሴቶቹ እንዳሉት በህወሓት ኃይሎች መሳሪያ ተደቅኖባቸው እንደተደፈሩ፣ ዝርፊያ እንደተፈጸመባቸው እንዲሁም አካላዊና የአጸያፊ ቃላት ጥቃቶች እንደደረሰባቸውም አመልክተዋል። አምነስቲ ኢንተርናሽናልን ጨምሮ ካነጋገራቸው አስገድዶ የመደፈር ጥቃት ከተፈጸመባቸው 16 ሴቶች መካከል 14ቱ ጥቃቱ በቡድን እንደተፈጸመባቸውም ገልጸዋል። ቡድኑ በከተማ ባሉ የህክምና ተቋማት ላይ ዝርፊያና ውድመትንም አድርሰዋል ብሏል። ትግራይ ውስጥ ሲካሄድ የነበረው ጦርነት ወደ አማራ ክልል ከተስፋፋ በኋላ የህወሓት ቡድን ወደ ተለያዩ የክልሉ አካባቢዎች በመግባት ጥቃት በፈጸሙበት ጊዜ ነበር ወደ ንፋስ መውጫ ከተማ የገቡት። በአማራ ክልል በደቡብ ጎንደር ዞን ውስጥ የምትገኘው የንፋስ መውጫ ከተማን የህወሓት ኃይሎች ተቆጣጥረው የቆዩት ከነሐሴ 6 እስከ 15 2013 ድረስ ለ9 ቀናት ነበር። አንድ የክልሉ አስተዳደር ባለስልጣን ለአምነስቲ እንደገለጹት አማጽያኑ በንፋስ መውጫ ከተማ በቆዩባቸው ቀናት ውስጥ ከሰባ በላይ ሴቶች ያስገድዶ መድፈር ጥቃት እንደተፈጸመባቸው ሪፖርት አድርገዋል። ያስገድዶ መድፈር ጥቃቱ ከደረሰባቸው የሰማናቸው ምስክሮችና የህወሓት ተዋጊዎችን አጸያፊ ተግባራት ከጦር ወንጀሎችና በሰብአዊነት ላይ ከተፈጸሙ ወንጀሎች ጋር የሚስተካከሉ ናቸው። ድርጊቶቹ ከሞራል ወይም ከሰብአዊነት ያፈነግጡ ናቸው ሲሉም የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማር ተናግረዋል። ጨምረውም የህወሓት ተዋጊዎች ወሲባዊና ጾታዊ ጥቃት
ጥቃቶችን ጨምሮ የሰብአዊ መብቶችንና የዓለም አቀፍ ህጎች ጥሰቶችን በሙሉ በማቆም በፈጻሚዎቹ ላይ እርምጃ እንዲወሰድ ጠይቀዋል። አንድ ያካባቢ የሴቶች ህጻናትና ወጣቶች ጉዳይ ኃላፊ ለአምነስቲ እንደገለጹት ቡድኑ በነፋስ መውጫ ከተማ ባደረሰው ጥቃት በተጠቃሰው ጊዜ ውስጥ 71 ሴቶች በህወሓት ታጣቂዎች መደፈራቸውን ገልጸዋል። የፌዴራል ፍትህ ሚኒስቴር በበኩሉ ቁጥሩን 73 አድርሶታል። ያስገድዶ መድፈር ጥቃት ከደረሰባቸው 16ቱ ሴቶች ውስጥ 15ቱ በጥቃቱ ምክንያት የአካልና የአይምሮ ጤና ችግር እንደደረሰባቸውም ሪፖርቱ አመልክቷል። የጀርባ ህመም፣ የደም መፍሰስ፣ የሽንት መቆጣጠር ችግር፣ የመራመድ ችግር፣ ጭንቀትና ድብርትን ጨምሮ የተለያዩ ምልክቶችን እያሳዩ መሆኑን አምነስቲ ኢንተርናሽናል ቃለ መጠይቅ ባደረገላቸው ጊዜ መናገራቸውንም ገልጿል። የአማራ ክልል መንግስት ባለስልጣናት ለአምነስቲ ኢንተርናሽናል እንደተናገሩት ከጥቃቱ በኋላ በነፋስ መውጫ ካስገድዶ መድፈር የተረፉ 54 ሰዎችን ጨምሮ የመተዳደሪያ ድጋፍ ማድረጉንም አስታውቋል። በክልሉ በተዘረፉ ሆስፒታሎችና ተቋማት ላይ የህክምና ቁሳቁሶችና ሌሎች አቅርቦቶችን መልሶ ለማቋቋም የተረፉ ሰዎችን የምክርና የስነ ልቦና አገልግሎት ለመስጠት በዝግጅት ላይ መሆናቸውንም ተናግረዋል። ቀጥለናል ተመልካቾቻችን፣ አሁንም ደግሞ በርካታ መረጃዎችም ይዘናል፣ ወደ እናንተም ማድረሳችን ቀጥላለን። እናንተም ደግሞ አብራችሁን ቆዩ። ወደ ተከታዩ መረጃችን ደግሞ ስናመራ አሸባሪውን የህወሓት ቡድን የገባበት ገብቶ ለማጥፋት ማንኛውም ዜጋ ኃላፊነቱን ሊወጣ ይገባል ሲሉ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አጥናፉ ተናግረዋል። ዶክተር በቃሉ ለኢትዮጵያ ፕሬስ ድርጅት እንደተናገሩትም በሀገር አንድነት ላይ የተቃረነ ሀሳብ እያነገበ ያለውን የህወሓት አሸባሪ ቡድን የገባበት ገብቶ ለማጥፋት ማንኛውም ዜጋ ኃላፊነቱን ሊወጣ ይገባል ብለዋል። ሀገር አፍራሹ የህወሓት ኃይል የሚሰራቸው ስራዎች ከሰብአዊነትና ከተፈጥሮ ውጭ ነው ያሉትም ዶክተር በቃሉ ሀገርን በማጥፋት ሂደት ውስጥም የተሰማራውን ቡድን ማስወገድ ተገቢ ነው ሲሉም ገልጸዋል። ኢትዮጵያ የትግራይ ክልል ህዝቦችን ሰላምና ደህንነት ከግምት ውስጥ በማስገባት አቅርባው የነበረውን የሰብአዊነት የተናጠል ተኩስ አቁም እንደ ቀልድ በመቁጠር አሸባሪው ህወሓት እንዳመከነው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ ብሌኒ ስዩም አስታውቀዋል። መሐመድ ኑራሊ ተጨማሪ አለ። ኢትዮጵያ የትግራይ ክልል ህዝቦችን ሰላምና ደህንነት ግምት ውስጥ በማስገባት አቅርበው የነበረውን የሰብአዊነት የተናጠል ተኩስ አቁም እንደ ቀልድ በመቁጠር አሸባሪ ህወሓት እንዳመከነው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም አስታወቁ። ኃላፊዋ ከሲኤንኤን ቴሌቪዥን ጋዜጠኛ ቤኪ አንደርሰን ጋር በኢትዮጵያዊ ወቅታዊ ጉዳዮች ላይ ባደረጉት ቆይታ በተለያዩ ጉዳዮች ዙሪያ ማብራሪያም ሰጥተዋል። የፕሬስ ኃላፊዋ እንደተናገሩት አሸባሪው ህወሓት የሰብአዊነት የተኩስ አቁሙን ወደ ጎን በመተው አጎራባች ክልሎችን በመውረር መጠነ ሰፊ ውድመትና የንጹሐን ግድያ እየፈጸመ ይገኛል ብለዋል። በዚህም አገሪቱ የዜጎችን ደህንነት ለማስጠበቅ አስቸኳይ ጊዜ አዋጅ ውስጥ መግባቷን ተናግረው አፈጻጸሙን በተመለከተም አብራርተዋል። አስቸኳይ ጊዜ አዋጁ በቅርቡ እንደ መውጣቱ አፈጻጸሙን ለማየት ወቅቱ እንዳልሆነም ተናግረዋል። የአዋጁ ዓላማ ኢትዮጵያውያንን ደህንነት መጠበቅ፣ የነዋሪዎችን ስጋት መቅረፍና ሰላምን ለማስፈን እንደሆነም አስረድተዋል። ዓለም አቀፉ ማህበረሰብና ሚዲያው አዋጁን በማጋነን ውጥረትና ስጋት እንዳለ የሚዘግብበት ሁኔታ ልክ አለመሆኑን ገልጸው አገሪቱ አስቸኳይ አዋጅ ስታውጅ የመጀመሪያዋ እንዳልሆነም ጠቅሰዋል። ከአሜሪካ ጋር ሆነ ከዓለም አቀፉ ማህበረሰብ ጋር ገንቢ የሆነ ግንኙነት እንዲኖረን እንሻለን ያሉት ኃላፊዋ ዓለም አቀፉ ማህበረሰብ ለሚቆምላቸው ዲሞክራሲያዊና የዜጎች ደህንነት ኢትዮጵያም እንደምትገዛ አስረድተዋል። ኢትዮጵያ ለዲሞክራሲ ግንባታ ማዕዘን የሆነውን ሰላማዊ ምርጫ በተሳካ ሁኔታ በማከናወን መንግስት መመስረቷንም አስታውሰዋል። ኢትዮጵያ ግጭቶች ተፈተው ሰላም እንዲሰፍን ፍላጎቷ እንደሆነ ጠቅሰው ለዚህም ቀና ምላሽ እንዳላትም ገልጸዋል። በኢትዮጵያ ብሔራዊ ውይይትን ለማካሄድ ሁኔታዎች እየተመቻቹ መሆኑን አውስተው ቅድሚያ በአገሪቱ ሰላምና መረጋጋት ማስፈን እንደሚያስፈልግም ተናግረዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የአያቶቻቸውን ታሪክ ለመድገም የኢትዮጵያ የቁርጥ ቀን ልጆች አሸባሪውን ህወሓት በጀግነት እየተፋለሙት መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ገልጿል። ነቢላ በድሩ እንደሚከተለው ታቀርበዋለች። የአያቶቻቸውን ታሪክ ለመድገም የኢትዮጵያ የቁርጥ ቀን ልጆች አሸባሪውን ህወሓት በጀግንነት እየተፋለሙት መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። የዘንድሮው የአፍሪካ ወጣቶች ቀን ወጣትነቴን ለሀገሬ በሚል መሪ ሀሳብ ሚኒስቴሩ በላከው መግለጫ አስታውቋል። እለቱ ኢትዮጵያ በውጭና በውስጥ ጠላቶቿ በሉዓላዊነቷ በህልውናዋ ላይ የተከፈቱባትን ጦርነቶች ለመመከት ወጣቶች የሚያደርጉትን ተጋድሎ በመዘከር ይከበራል ተብሏል። በሰሜን እዝ የመከላከያ ሰራዊት ላይ አሰቃቂ ጥቃት የፈጸመውን አሸባሪውንና
ከሃዲውን የህወሓት ቡድን ለመደምሰስ ወጣቱ ግንባር ቀደም ሆኖ ተሰልፏል ተብሏል። የሽብር ቡድኑ በአገር ውስጥ ከመንቀሳቀሱና በውጪ ከመገኙ ኃይሎች ጋር ግንባር ፈጥሮ ኢትዮጵያን ለማፍረስ እስከ ሲኦል ጓዛለው ብሎ መነሳቱን ያስታወቀው መግለጫው አገር ወዳዶች ሁሉ እየመከቱት መሆኑ ተጠቅሷል። በተለይ ወጣቶች ያያቶቻቸውን ታሪክ ለመድገም አሸባሪውን ኃይል በጀግንነት እየተፋለሙት መሆኑ ተገልጿል። በዚህም ወጣቱ ለትውልድ የሚተላለፍና ለዘላለም የሚዘከር ታሪክ እየሰራ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኢርጎጌ ተስፋዬ መናገራቸውን መግለጫው ጠቅሷል። በዲፕሎማሲው አውድም ወጣት ዲያስፖራዎች በዲጂታል ሚዲያው እየተሰራጨ ያለውን የሐሰት ፕሮፓጋንዳ በመመከት የጠላቶችን አላማና አጀንዳ በአለም መድረክ ላይ ተቀባይነት እንዳይኖረው የራሳቸው ሚና ተጫውተዋል። በሺዎች የሚቆጠሩ ወጣቶች ለወገን ጦር ደጀን በመሆን ስንቅ በማቀበል እንዲሁም የአካባቢያቸውን ደህንነት ከጁንታው ተላላኪዎችና ሰርጎ ገቦች በመጠበቅ ግሉህ አስተዋጽኦ እያበረከቱ ይገኛሉ። በሌላ በኩል የዘማች ቤተሰቦችን የደረሰ የእርሻ ሰብል በመሰብሰብ እንዲሁም አሸባሪው ኃይሎች በከፈቱት ጦርነት የተፈናቀሉና በጊዜያዊ መጠለያ የሚገኙ ህጻናትና እናቶችን አረጋውያንን አካል ጉዳተኞችን እየተንከባከቡ ይገኛሉ። እንዲሁም ማህበረሰቡ ተቋማትን በማስተባበር ድጋፍ በማስተባበር አኩሪ ተግባር ሲፈጽሙ ቆይተዋል። አሁንም የድርሻቸውን እየተወጡ በመሆናቸው እጅግ ሊመሰገኑ ይገባል ብሏል መግለጫው። በኢትዮጵያ አስተማማኝ ሰላምና ደህንነት እስከሚረጋገጥ የወጣቱን ቅስቀሳ ወደፊትም ይበልጥ ተጠናክሮ መቀጠል ይኖርበታል ተብሏል። ለዚህም ደግሞ ወጣቱ መከላከያውን በመቀላቀል በመደገፍ ከጸጥታ ኃይሉ ጎን በመቆም አካባቢውን በንቃት መጠበቅ እንዳለበት ተመላክቷል። የተወደዳችሁና የተከበራችሁ ተመልካቾቻችን እየተከታተላችሁት የምትገኙት ጄይሉ 45 የዜና ሰዓታችን ነው። አሁንም መረጃዎቻችን እንደቀጠሉ ናቸው። እናንተም አብራችሁን ቆዩ። ወደ ቀጣዩ መረጃችን ስናመራ የቆቦ አካባቢና የገንዳ ፋኖች ህዝብን በማሰቃየትና በመግደል እንዲሁም በመዝረፍ ላይ በሚገኘው አሸባሪው የትግራይ ወራሪ ኃይል የተቀናጀ ጥቃት በመፈጸም ላይ ስለመሆናቸው ተነግሯል። ኢክራም አብዱ እንደሚከተለው ታቀርበዋለች። የቆቦ አካባቢና የግዳን ፋኖች ህዝብን በማሰቃየት በመግደልና በመዝረፍ ላይ የሚገኘውን አሸባሪው የትግራይ ወራሪ ኃይልን የተቀናጀ ጥቃት በመፈጸም ላይ መሆናቸውን የአሚኮ መረጃ አመላክቷል። ፋኖች ህዝብን በማስተባበር በአሸባሪው የትግራይ ወራሪ ኃይል የዘረፈውን ንብረት ወደ ትግራይ እንዳይወስድ፣ በወረራቸው አካባቢዎች እንዳይንቀሳቀስ ጥቃት በመፈጸም ሰብአዊና ቁሳዊ ኪሳራ አድርሰውበታል። ከቆቦና አካባቢው ሀብትና ንብረት ጭኖ ለመውሰድ የመጣ ኃይል ላይ ጥቃት በማድረስ መኪናዎችን አውድመው የቀሩትን ማርከዋል። የዘራፊው ኃይል ሲያስተባብር የነበረው የወራሪው ኃይል የመቀሌ ኮማንድ ፖስት የሎጂስቲክ ከፍተኛ አመራር ላይም እርምጃ ተወስዷል። በተመሳሳይ የግዳን ወረዳ ፋኖና ሚሊሻዎች ሎጂስቲክ ጭኖ ሲንቀሳቀስ የነበረን ከአስር በላይ መኪና ላይ ጥቃት ፈጽመው ቀሪዎችን መማረካቸው ታውቋል። አሸባሪው የትግራይ ወራሪ ኃይል በቆቦና አካባቢው እንዲሁም በግዳን የህዝቡን ሰብል በመሰብሰብ ወደ ትግራይ ለመጫን የሚያደርገውን ጥረት ለማክሸፍ በፋኖዎችና ሚሊሻዎች አስተባባሪነት ህዝቡ እየታገለው ይገኛል። አሸባሪው የትግራይ ወራሪ ኃይል በየጊዜው የወረራ ስልት እየቀያየረ ህዝብን በማሰቃየት ላይ ቢሆንም ፋኖዎችና የአካባቢው አርሶ አደሮች አሳቻ ሰዓትና ቦታ በመጠበቅ መውጫና መግቢያ እየሰጡት እንደሚገኙ አሚኮ ዘግቧል። የጦር መሳሪያ ምዝገባ እስከ ህዳር 3 ድረስ እንደሚካሄድ ተወስኗል። ፍቃድ ያለው ይሁን የሌለው የጦር መሳሪያ በእጁ የሚገኝ ማንኛውም ግለሰብ በአዲስ አበባ ደረጃ በሁሉም ክፍለ ከተሞችና በስሩ በሚገኙ ፖሊስ ጣቢያዎች እየቀረበ መሳሪያዎችን እንዲያስመዘግብ ከዚህ ቀደም ጥሪ መተላለፉ አይዘነጋም። ምዝገባውን በሀገር አቀፍ ደረጃ ወጥ ለማድረግም ታስቦና አሁንም በተለያዩ ምክንያቶች ያላስመዘገቡ ባለጦር መሳሪያዎች ባቀረቡት ጥያቄ መሰረትም እስከ አርብ 3 ቀን 2014 እንዲቀጥል መወሰኑ የአዲስ አበባ ፖሊስ አስታውቋል። እስራኤል የጦር ወንጀል የፈጸሙ ኢትዮጵያውያን ስደተኞች ወደ ሀገራቸው እንደምትመልስ ቃል መግባቷ ዘ ታይምስ ኦፍ እስራኤል ዘግቧል። እስራኤል ይህን ያለችው ደግሞ ወደ ሀገሯ በስደት ከገቡት ኢትዮጵያን መካከል አራቱ የጦር ወንጀል የፈጸሙ በመሆናቸው ኢትዮጵያ ቅር መሰኘቷ በመግለጿ ተከትሎ ነው። በጉዳዩ ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከእስራኤል ጠቅላይ ሚኒስትሩ ናፍታሊ ቤኔት ጋር በስልክ መነጋገራቸው ታውቋል። በኢትዮጵያ የጦር ወንጀል በመፈጸም መሪ ተዋንያን የሆኑትም ወንጀለኞች ወደ ጎረቤት ሀገራት እንዳይወጡ መንግስት ጥብቅ ቁጥጥር እያደረገ እንደሚገኝ ይታወቃል። በተለያየ አጋጣሚ ወደ ውጭ እና ወደ ጎረቤት ሀገራትም የወጡ ወንጀለኞች ሲገኙም ከሀገራቱ መንግስታት ጋር በመነጋገር ኢትዮጵያ ውስጥ በህግ እንዲጠየቁ ለማድረግ እየተሰራ እንደሚገኝ ይዚያ ዘግቧል። ተመልካቾቻችን እየተከታተላችሁት የምትገኙት በጄይሉ ቲቪ ጄይሉ 45 የዜና ሰዓታችን ነው። ወደ ውጭ ዜናዎች እናመራለን። አብራችሁን ቆዩ።